የዓለም ኢኮኖሚ መልኩን ቀይሯል። ከዚህ በፊት የዓለም ኢኮኖሚ የሚመራው US ዩሮ በሚባሉ ሀገራት ምዕራብ አውሮፓና አሜሪካኖች ናቸው የዓለምን ኢኮኖሚ ይመሩት። አሁን ይሄንን ፓወር ሼር የሚያደርግ ኃይል ተፈጥሯል። ብሪክስ ይባላል። ብራዚል፣ ሩሲያ እና ቻይና እነዚህ ሀገራት የዓለም መሬት ስፋት 25% ይዘውታል። 1/4 የህዝብ ብዛታቸው ደግሞ 40% ነው ከዓለም ህዝብ። ኦልሞስት ግማሽ ናቸው አራቱ ሀገራት። ነገረ ብሪክስ ዓለም አሁን ባለችበት ሁኔታ ብቻ ተወስናት ቀጥልም። ዛሬ ሀያላን የሆኑ ነገ ጉልበትና አቅም ሊያጥራቸው ዛሬ በጨለማ ውስጥ ናቸው የተባሉ ነገ ፀሐይ ሊወጣላቸው ይችላል። ከዚህ ቀደም የሆነው እንደዛው ነው። ከ50 አመት በፊት እዚህ ግባ የሚባል ኢኮኖሚ የሌላቸው ሀገራት አሁን ከሀያላን ተርታ ተሰልፈዋል። ኢትዮጵያ ሳትቀር ቀለባቸውን ስንዴ ሰፍራ ይላከችላቸውም ዛሬ ታሪካቸውን እስኪረሱ ድረስ በኢኮኖሚ በሁለት እግራቸው ቆመዋል። የዓለም ሁኔታና አሰላለፍ ተለዋዋጭ ነው። የተባበሩት መንግስታት ወይም የአውሮፓ ህብረት ወይም አሜሪካ አሁን ባላቸውና ፍጹም በሚተማመኑበት አቅም ላይዘልቁ ይችላል። እንደዛው ሁሉ የአፍሪካ ህብረት አሁን ባለበት ብዙ ስራ የሚጠይቅ አቋምና አቅም ላይቆይ ይችላል። ነገሮች ሲቀያየሩ እዚህ እንደደረሱ ሁሉ አሁንም ነገሮች በየጊዜው መቀየራቸውን ይቀጥላሉ። እየተቀየሩም አዳዲስና ትኩስ ኃይሎች ይፈጠራሉ። በዚህ መካከል ከዛሬው መልክ አሻግሮ ነገን ማየት ትልቁ ዋጋ አለው። ይህን ተለዋዋጭ አሰላለፍና የዓለም ጠባይ ስለሚያውቁ ነው። ሀያላኑ ከራሳቸው ባልተናነሰ የሌላውን ሀገርና የዓለም እንቅስቃሴ በአይነ ቁራኛ የሚከታተሉት። ኢትዮጵያ የብሪክስ አባል መሆንም እዚህ ላይ ሊነሳ የሚገባው ትልቅ ነጥብ ነው። በብዙ ውስጣዊ ውጥረት፣ አለመረጋጋትና የዜጎች የደህንነት ስጋት ውስጥ የምትገኝ ኢትዮጵያ በየመካከሉ በዓለም መድረክ ላይ ከፍ ያለችባቸውን ክስተቶችና ሁነቶች አላጣችም። ድል ያገኘችባቸው አጋጣሚዎችም አሉ። ከነዚህ መካከል ትልቁ ህዳሴ ግድብ የደረሰበት ደረጃ ከመድረሱ በተጓዳኝ የብሪክስ አባል ልትሆን የመቻሏ ዜና በተለያየ አንጻር በዓለም አቀፍ መድረክ ከፍተኛ ትኩረት ያገኘ ጉዳይ ነው። ብራዚል፣ ሩሲያ፣ ቻይና እና ህንድ በአውሮፓውያኑ የዘመን አቆጣጠር በ2009 ነበር የመሰረቱት። የንግድና ቀጠናዊ ትስስር ህብረት የሆነው ብሪክ በአመቱ ደግሞ ደቡብ አፍሪካን በአባልነት አካቶ ስሙን ወደ ብሪክስ ሲቀይር አባላቱን 5 አድርሷል። የዚህ ህብረት ዋና ግብ ሆኖ የተቀመጠው በዘላቂነት ለደህንነት ልማትና ሰላም ትብብርን ማጠናከር ነው። የንግድ ትስስርም በዋናነት ከሚጠቀሱ ተግባራት መካከል ይገኙበታል። ታዲያ ይህ ህብረት አደረጃጀት ወይም ቡድን በምዕራባውያን እና በአሜሪካ አይን እንደዋዛ የሚታይ አይደለም። በየትኛውም የኢኮኖሚ ደረጃ ላይ ቢሆኑ የእያንዳንዱ ሀገር እንቅስቃሴ የነገን የኃይል ሚዛን የሚወስን መሆኑን በሚገባ ያውቃሉና አመታዊ የኢኮኖሚ እድገት ምጣኔያቸው በአማካይ ሲታይ ላለፉት 20 አመታት በላይ ላለፉት 30 አመታት ቻይና 9.8%፣ ህንድ 5.8%፣ ብራዚል 2.4%፣ ሩሲያ 5.8% እያደጉ መጥተዋል። በጣም የደለበ በቀላሉ የማይናት ኢኮኖሚ ገንብተዋል። እነሱ በገነቡት ልክ ሀያላኖች ደግሞ የሚቆጣቆጡበት አጋጣሚ ተፈጥሯል። የብሪክስ አባል ሀገራት በጋራ የመሰረቱት ህብረት በምዕራባውያንና በአሜሪካ አይን አስጊ የሚሆንበት አሳማኝ ምክንያት አለ። አንደኛው አባል ሀገራቱ ከዓለማችን ህዝብ 40% የሚጠጋው መገኛ ሀገራት መሆናቸውና ከዓለም ኢኮኖሚ 30% የሚጠጋው መያዛቸው ነው። እናም ለአውሮፓና ለአሜሪካ በማቀንቀን የሚታወቁ መገናኛ ብዙሃን ቡድኑ ሊያጋጥመው የሚችለውንና ያጋጥመዋል ያሉትን ችግር በዝርዝር ያስቀምጣሉ። በአባል ሀገራቱ መካከል ያለው የኢኮኖሚ ልዩነት፣ የፖለቲካዊ አስተሳሰብና የሪዮት ዓለም መሳሰልንም በዋናነት ይጠቅሳሉ። ቡድኑ ግን ይህን ከግምት ያስገባ መሰረት በመጣል ነው ለጉዞ የተሰባሰበው። አንደኛው የብሪክስ መርህ ለብዝሃነት እውቅና የሰጠ ትብብር የሚል ነው። ሀገራቱ በፖለቲካና በኢኮኖሚ ሰፊ ልዩነት አላቸው። ለምሳሌ 5ቱ ሀገራት በአንድ ላይ 30% የሚጠጋውን የዓለም አቀፍ ኢኮኖሚ የሚሸፍኑ ቢሆንም ከዚህም ውስጥ ከፍተኛ ድርሻ ያላት ግን ቻይና ናት። ይህም ከቀሪ 4ቱ አባላት ድምር ሳይቀር የሚልቅ ነው። በአንጻሩ ደቡብ አፍሪካ ደግሞ 2% ብቻ ድርሻ የነበራት ጊዜ አለ። ይህ የኢኮኖሚ ልዩነት ሀገራቱ በጋራ ሊቆሙለት ላሰቡት የልማት የሰላምና ደህንነት አጀንዳ በአንድነት ከመቆም አልገታቸውም። በፖለቲካውም እንደዛው።
የሚከተሉት ስርዓተ መንግስትና ሪዮት ዓለም ይለያያል። በዚህም ልዩነታቸው የተነሳ ብሪክስ ጸንቶ ይቆያል ወይም ውጤታማ ይሆናል የሚለው ላይ ጥርጣሬዎች በተለያየ ጊዜ ይነሳሉ። ሆኖ አባላቱ አሁንም የአባል ሀገራቱን ሉዓላዊነት በማክበርና ጣልቃ ባለመግባት መርህ ላይ መሰረታቸውን ጥለዋል እና ይህ ወደ ኋላ የሚያስቀር ችግር አልሆነባቸውም። ይልቁንም ባላቸው የማደግ አቅምና የህዝብ ብዛት ሳይሆን በወቅታዊ ችግሮችና የኢኮኖሚ ደረጃቸው የተነሳ በዓለም ሀገራት አብዛኛው ህብረቶች ውስጥ ጆሮና ወንበር ለተነፈጉት ወንበር መስጠትን በንግድ ትስስር ውስጥ ማካተትን መርጧል። አካታችነትና ብዛህነት ዋናው ጉዳይ ነው። ይህም እንዲሁ ያለ እቅድ ሳይሆን ነገ ጉልበታምና ሀያል እንደሚሆኑ ተስፋ ያላቸውና ወደዛም ለመድረስ በማደግ ላይ ያሉ ሀገራትን ኮዲው አሻግሮ የመመልከት ጉዳይ ነው። እያንዳንዱ የብሪክ ሜምበርስ በስፋት ስናይ ቻይና ከዓለም ሶስተኛ ናት። ህንድ ሰባተኛ፣ ሩሲያ አንደኛ፣ ብራዚል አምስተኛ ናት። የህዝብ ብዛት ቻይና አንደኛ ናት። ህንድ ሁለተኛ፣ ሩሲያ ዘጠነኛ፣ ብራዚል አምስተኛ። የሰው ኃይል መስራት የሚችል የሰው ኃይል ስቲል ቻይና አንደኛ ናት። ህንድ ሁለተኛ፣ ሩሲያ ስድስተኛ፣ ብራዚል አምስተኛ ናት። ጂዲፒ ኖሚናሊ ሲታይ ሶስተኛ ናት ቻይና። ህንድ 11ኛ ናት፣ ሩሲያ 12ኛ ናት፣ ብራዚል 8ኛ ናት። የኃይል ሚዛኑን ከማስጠበቅ ባለፈ የነገዎቹ ተጽዕኖ ፈጣሪዎች እነማን ይሆናሉ የሚለውን የሚወስነው ጊዜና የነዚህ ሀገራት ጥረት ነው። የብሪክ ዋነኛው ግብ ምንድን ያለ እንደሆነ አንደኛ መልቲ ፖላር ግሎባል መፍጠር፣ በአንድ ሀገር የማትመራ ብዙ ሀያላን በየራሳቸው ፈርጥ በየራሳቸው ቫልዩ ለዓለም ኮንትሪቢዩት የሚያደርጉ ሀያላንን መፍጠር፣ የዓለም ባንክ በመሳሰለው ዓለም አቀፍ ተቋም ድርሻ መውሰድ። ይህንን እውን ለማድረግ ብሪክስ የተቋማት ግንባታ ስራውን ጀምሯል። እስካሁንም ተቀማጭነቱ በቻይና የሆነ የልማት ባንክ ኒው ዲቨሎፕመንት ባንክ መስርቷል። ባንኩ እስከ 50 ቢሊዮን ዶላር ድረስ በማደግ ላይ ላሉ ሀገራት የብድር አገልግሎት መስጠት የሚችል አቅምና ዝግጅት ያለው ነው። ይህም ዝቅተኛ ኢኮኖሚ ላላቸው ሀገራት በቂ ቦታና ጆሮ ከማይሰጡት ምዕራባውያንና አሜሪካ ድጋፍ ሰጪ ብለው ካቋቋማቸው ድርጅቶች አንጻር ሳቢ የሆነ አማራጭ ሆኖ እንዲቀርብ ያስችለዋል። ከዚህም ባለፈ ብሪክስ የምዕራባውያንን የመገበያያ ገንዘብ የሚተካ ስርዓት እንደሚዘረጋ ከወራት በፊት ይፋ ማድረጉ የሚዘነጋ አይደለም። በዚህም የምዕራባውያን መገበያያ ስርዓት የሆነውን ስዊፍትን የሚተካ የመገበያያ ስርዓት ለመፍጠር ማቀዱን መገናኛ ብዙሃን በሰፊው ዘግበዋል። ኢትዮጵያ እንዲህ ያለ ተስፋ ካለው ተለዋዋጩን የዓለም እንቅስቃሴ ከሚከተል አሰላለፍ ውስጥ ነው የተቀላቀለችው። ከኢትዮጵያ በተጓዳኝ ግብጽ፣ አርጀንቲና፣ ኢራን፣ የተባበሩት አረብ ኤምሬቶች እና ሳውዲ አረቢያም የዚሁ ድርጅት አባላት እንዲሆኑ በደቡብ አፍሪካ ጆሃንስበርግ በተካሄደው 15ኛው የብሪክስ ጉባኤ ጥሪ ቀርቦላቸዋል። በቀጣይ በፈረንጆቹ አዲስ ዓመት መጀመሪያ ላይም አባልነታቸው ከቃል በዘለለ ወደ ተግባር የሚገባበትን መንገድ ይጀምራል። ኢትዮጵያ ወደዚህ ቡድን መቀላቀል መገናኛ ብዙሃን ትልቅ የዜና ሽፋን ሰጥተው ዘግበውታል። በተለይም ጥቂት የማይባሉ ሀገራት የቡድኑ አባል ለመሆን ጥያቄ አቅርበው የጠበቁትን ምላሽ ካለማግኘታቸው አንጻር ኢትዮጵያ ቡድኑን የመቀላቀሏን ዜና አራግበዋል። በእርግጥ ጉዳዩ የመገናኛ ብዙሃን አጀንዳ የሆነው አስቀድሞ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ብሪክስን እንድትቀላቀል ጥያቄ ማቅረባቸውን ተከትሎ ነበር። ኢትዮጵያ የውስጥ አለመረጋጋት እንደ ምክንያት የተጠቀሰና ሰበብ ሆኖ እየተቀመጠ ከተለያዩ የንግድ ትስስሮች ብሎም ከአንዳንድ ድጋፎች እንድትገለል ተደርጓል። በዚህ ክስተት መካከል ብሪክስን መቀላቀሏ ታዲያ ተስፋ ሰጪና አማራጭ ዕድል የሚከፍት ነው። በተለይም ተመጽዋች ከመሆን አልፎ ፍትሐዊ በሆነ ትብብርና ከዛም በላቀ የንግድ ትስስር ገበያዋን ማስፋትና ኢኮኖሚያዊ ችግሯን በየመጠኑ መቅረፍ ያስችላታል ተብሎም ይታመናል። ስጋትና ፈተና አብሮት አይመጣም ማለት ግን አይደለም። አሜሪካን ጨምሮ ምዕራባውያኑ ኢትዮጵያ ይህን ቡድን የመቀላቀሏን ነገር እንደ ዘበት በዝምታ የሚያልፉት አይሆኑ። የውስጥ አለመረጋጋቶች ከአሁን በላይ ሊጠናከሩ፣ ከጎረቤት ሀገራትም ትንኮሳዎች ሊበረቱ ይችላሉ። አሜሪካና ምዕራባውያን መጪው ኃይል ከፊታቸው እየተገነባ ምናልባትም ዓለም ከዚህ በኋላ በእነሱ ይሁንታ ብቻ የተመሰረተች እንደማትሆን እየተረዱና እያሰቡ ተረጋግተው ሊቀመጡ አይችሉም። ችግሮችን፣ ፈተናዎችንና እንቅፋቶችን በአይነት በአይነት መላካቸው አይቀሬ ነው። በእርግጥ ኢትዮጵያ አሁን ባለችበት አኳኋን የተለየ እንቅፋት አድራጊ ስትጠብቅ በውስጥ ችግሮቿ የታመሰች ትገኛለች። እናም
በፍጥነት ወደ አንድነት ሰላምና ፍትህ መደማመጥና መነጋገር በመምጣት ነገ ወጥታ የምትታየዋን ፀሐይ የጋረደው ጥቁር ደመና እንዲገፈፍ ልትበረታ ይገባል። እስካሁን ከነበረውና አሁንም ካለው የበለጠው ፈተና ሊመጣ ይችላል። ስለዚህ መንግስትን ጨምሮ ዜጎች፣ ተቋማት፣ ፖለቲከኞች፣ ታጋዮች፣ ተሟጋቾች ሁሉም በየፊናው ይህንን ልብ ሊል ይገባል። ከዛሬ ብንጎድልም ቢያንስ የነገ መልካም እድል እንዳያመልጠን እናስተውል።